በመጨረሻ ደረጃ ያው ያ መሬት በመجلس ዘላለነት ተወስዶ ቀረ። ይህም ብቻ ሳይሆን አሁንም ለኢድ ለአፍሪካ ህብረት አካባቢ ያለው መስጊድም ላይ ተሰም ነገር እየተከሰተ ነው። ይሄ ምንድነው? መስጊዱ እንደምታውቁት መንግስት ሰጣለው የሚል የተነሳ ጥያቄ አለ። ያን ጥያቄ በመያዝ መሬቱን እኛ እኔና ኡስታዝ አቡበከር አህመድ ካሚልም ሶስታችን አዲስ አበባ ያለው ጦር ኃይሎች ግቢ ራሱ ይሰጠን። በዚህ በኩል ሰፊ ነው፣ ለኢድም ይሆናል፣ የድሮን ማካካሻ ይሆናል፣ 300 ሺህ ካሬ ሜትር ገደማ ይሆናል። እሱን ስጡን ብለን ሙግት አድርገናል። ብዙ ሄደናል። የተወሰነ አማራጭ ሁሉ ተኪዷል። እስከምን ድረስ ያ በዚህ በኩል ያለው ደግሞ የሸክ መሐመድ ሁሴን አላሙዲን መሬት ነው። ኢቭን ቅያሬ ከሰጣችሁ ይሰጣለው እስከ ማለት እሳቸውም ሄደዋል። ብዙ ብዙ እርቀት ከተገኘ በኋላ ያው በትንሽ ነገር የሚደሰት ሙስሊምና በትንሽ ነገር የሚደሰት የመጅሊስ አመራር ያው 30 ሺህ ሲባል አጨብጭበን ተቀበልን። ከዛ በኋላ እኔ ላይ የሚቀበለው እንትን ነው የሚቀበለው እየተባለ ቆየ። በኋላ ያ መስጊድ ላይ ታሪካዊ ነገር እንዲሰራ፣ ያ ታሪካዊ ነገር ደግሞ የኢትዮጵያ ሙስሊሞችን የሚመስል የሚመጥን ትልቅ ተቋም እንዲሰራ ታሳቢ ተደርጎ የሳውዲ መንግስት አልጋ ወራሽ መሐመድ ቢን ሰልማን ወደ ኢትዮጵያ ጉብኝት ለማድረግ ስለሚመጡ እሳቸው በመምጣታቸው በፊት ፕሮሰስ ተጀምሮ 89 ሚሊዮን ዶላር ለመስጊዱ ተመድቦ መስጊዱን መሰረተ ድንጋይ እንዲያስቀምጡና የሳውዲ ኤምባሲ ፕሮሰሱን እንዲያስጀምር ከሳውዲ በኩል አቅጣጫ ነበር። በዚህ ጉዳይ ላይ የሳውዲ አምባሳደርም ጋራ ዲስከስ አድርገን ማነሳላችሁ ምንድነው፣ ከተወሰነ ወራት በፊት ከኢትዮጵያ ወደ ሳውዲ የሄዱት የሳውዲ አምባሳደር የኢትዮጵያ አምባሳደር ሆነው በሳውዲ የተመደቡት አምባሳደር ሌንጮ ባዚ በተመደቡበት ሰዓት ላይ ያው ሁለቱ አምባሳደሮች ራት አብረው በሉና መስጂድ እንስራ ብለን ብር አምጥተን ለመናችሁ ምንድነው የኢትዮጵያ ሙስሊሞች ነገር እንዲያሉ ሙፍቲ ብሎ አምባሳደሩ ነገራቸው። እኔ በጊዜው ሀገር ውስጥ አልነበርኩም። አምባሳደር ሌንጮ ባቲ ደወሉ። መስጊድ ልስራ ብሎ ብር አምጥቶ እንዴት እምቢ ተባለ? እኔ ያው ጉዳዩን አውቃለሁ፣ ግን በዚህ ደረጃ እምቢ መባሉ ግን አልሰማሁም። እኚህ ሰውዬ ነገ ይቀየራሉ፣ አረቦችም አቋማቸውን ይቀየራሉ። 89 ሚሊዮን ዶላር መጥቶ መስጊድ ለስራ ተብሎ እንቢ ተብሎ ከቀረግን ነገ ደግሞ መስጊድ እንስራ ብላችሁ ልትለምኑ ነው እና ተነጋገሩና አንድ ነገር አድርጓል። በጊዜው በምታውቁት መንገድ መጅሊሱ እንዲሆነው ያገንዘብም አሁን በቃላቸው መሰረት ይኑሩ አይኑሩ እኔ ማወቅ ነገር የለኝም። ከዛ በኋላ ያው በኢትዮጵያና በሳውዲ መሀልም ያው የነበረው ሪሌሽንም የተወሰነ ሻከረ። አላኩልን እንዲህ ያለ ዚህ